የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። መዳን ክርስቶስ ኢየሱስ እንደ ከሰኔ ወጅናታው ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው። ኢየሱስ ክርስቶስ ካለ ሰሰረስ መበረበራቲ እስማ ክብር ለእግዚአብሔር ይሁን። ዋቀየ ወልፍናታው እግዚአብሔር በሰጠን ቀን ደግሞ እግዚአብሔር የሰጠንን ቃል እናስተላልፋለን። ይሮኑ ገነመቲ ወያ ዋቀየ ነው ገነቲ ያዳዋ ሰገለ ዋቀየ ነው ገነ እንደርስ ነው። ጸልየን ወደ ቃሉ እንሄዳለን። ከረኔ ገረ ዱቢ ዋቀየ ይሁን የሰማይ ምድር ጌታ አባቶ የተባረክ አሜን። ኮፍታ ዋቃ ለፋውል ፋርቅ አሜን። ሱራ ኬፕስን ቦጌ እንድትዲ አሜን። በግርማ በመጎሴ ተመላለስ አሜን። ክብሬን ግለጽ አሜን። የልቤን ፈቃድ ተናገር አሜን። ያደገራ ጌቴ ነው ድበዱ ምት ድበዱ ኦቦሎ ተቆላ ሳንጀራ ንት ከንቀቅበችው ደንደው ከንብረገው ደንደው ድቢን ሰገሌ ኬ ኦሊ ጉባ ዋቀራ መቃ የሱስን ገደሌፈው አሜን። እያንዳንዱ ወንድሞቻችን እህቶቻችን መድረስ የሚችል ከአንተ የሆነ ከአፌ የሚወጣ ከአንተ ዘንድ የሆነ አሁን ከሰማይ ይለቀቅ። ክብሬ ይገለጥ። ኃይላት ስልጣናት ስራቸው በኢየሱስ ስም የፈረሰ ይሁን። አሜን። በጌታ በኢየሱስ ስም የዳብሎ ስራ ሁሉ የጽድቅ ሁሉ ጠላት የተመታ ይሁን። አሜን። ዲና ቀጀልማ ሁንዱማ መቃ ኢየሱስ ክርስቶስን ከርቁ ተመያተው። አሜን። አያንኬ አራርኬ ገርጋርስኬ መቃ ኢየሱስ ክርስቶስን አምስኬ እንድደይ ቀናከ ነው ጌታ ሀጠው። አሜን። ሁንዱም ትጉበው ወልፈነከ ይፈተው። ስለ ስሜ ስለ ክብሬ ነገር ሁሉ ጌታ እግዚአብሔር አምላኬው መልካምን ነገር አድርግ በጌታ በኢየሱስ ስም ስትል አሜን። ተስባክሽ የአምላካችን እግዚአብሔር ስም ብሩክ ይሁን። አቃን ወጣከኛ ከኔ በፈሜ ሀጠው ዛሬ የምናየው እግዚአብሔር ቃል የሚገኘው በማርቆስ ወንጌል አራ ከኒ ድቢ ዋቀዩ ከንረት ድበኑ በሚተርግሙ ወንጌላ ማርቆስ 10 46 እስከ 52 በቆና ማርቆስ በቆና ቁጣን 46 እስከ 50 አውርተሚጃ አመሸንተማት ማርክ ቻፕተር 10 ቨርስ 46 ሩ 52 በጌታ በኢየሱስ ስም አነባለሁ። መቃጉፍታ ይስኝ ያለበሰ ወደ ኢያሪኮ መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝረቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንድል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብስቶ ጮኸ። ኢየሱስም ቆመና ጥሩት አለ። እውሩንም አይዞ ተነሳ ይጠራሃል ብሎ ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። እውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሄድ፣ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው ይላል የእግዚአብሔር ቃል። በዚህ ስፍራ ላይ የምናየው ያው የጌታ ኢየሱስ ክርስቶስ ዮሐንስ እንደምናገር ጌታ ኢየሱስ ክርስቶስ ያደረገው ድንቅና ተአምራት እሱ ያደረገው ድንቅና ተአምራት ሌላ ነገር ሳይጨምር ማለት ነው ብጻፍ አለ ይህ ሰማይና ምድር ራሱ አይበቃም አለ። ይህ ማለት ከአእምሮ በላይ ነው። ኢየሱስ ካለ ድንቅና ተአምራት አለ። እዶገና ሰገለን ዱባ ቻማጅሩ እሳ ዮሐንስ በሬሴ ዱቢ ዋቀዮ ጉፍታን ከኢየሱስ ክርስቶስ ድንቅን ወጅቴ። አዎ ኢየሱስ ካለ ድንቅ አለ። ኢየሱስ ይወጅራቴ ድንቅ እንጅራ። ኢየሱስ ክርስቶስ ካለ ስፍራው ይታወቃል። ኢየሱስ ክርስቶስ ካለ የወጅራቴ ፊ አከን ጆ ነበከም። ኢየሱስ ክርስቶስ በሚያልፍበት መንገድ ኢየሱስ ከራን ይደርብ ልዩ ምልክት አለው። ማለቱ አዳቀም ምንድነው? ብዙ ሰዎች ይከተሉት ነበር። ማሊ ነው ባየት ወርደ ፈጠው። ኢየሱስ ብዙ ተከታዮች ነበረው። ክርስቶስ ዱከ ቦታ ተባየ ቀበጥ ለተለያዩ ችግሮች የሚከተሉ እንጂ ብዙ ሰዎች ግን ኢየሱስን ይከተሉት ነበር። ረክን አዳገራራን ይው ወርደ ፈማለ ገሩ ነው ባየቱ ክርስቶስ ይኖር በፈጠው። ወደ ኢያሪኮ መጣላ ገራ ያርኮስ ልፈጀ እነሱም ከክርስቶስ ኢየሱስ ጋር መጡ። ኢሳኒስ ሞ ክርስቶስ ኢየሱስ እጅን ፈን ኢየሱስ ከሐዋርያትና ከብዙ ሕዝብ ሆኖ ወደ ኢያሪኮ መጡ። ኢየሱስ
እርገሞታ ፊ ነሞታ ባየተ እግራ ያርቆርፋን አዎ ኢያሪኮ ከኢያሪኮ ስወጣ ይላል ያርቆራ ይሮቲ ባሃኒ ከብዙ ህዝብ ጋር ከኢያሪኮ ስወጣ የጤሜዎስ ልጅ ይላል ያርቆራ ቱባኒ ነሞቺ በርጥሞስ ጀሮም በመንገድ ላይ ተቀምጦ ነበር ከራድሮ ታጥሩ መንገድ ዳር የሚቀመጥ ሰው ነበር ከራድሮ ነመታውጥሩ አንዳንድ ሰዎች ጀነብ ጤላሉ ነሞኒ ቶኮ ቶኮ ከና ነማከከኛ ጀዮገሙ ካ ወራ ካራታን ጀብ እንደዛ ቢያስቡ ጥሩ ነው ሁሉም ማለት ነው አካስቲ ያዱን የሮባዮ ጋሪ ሁሉም ሰው ከልብ ከሆነ ጥሩ ነው ለጴ ከሳ ዙተይ ጋሪ አዎ ሁሉ ጊዜ እኛ የምንናገረው ነገር የሮንድ ማውንትን ይልበነ ከልብ ጋር ቢሆን ደስ ይላል ለጴ ከሳ ዙተይ ጋሪ እውነት ሆናል ማለት ነው የዱጋታ አጀቾ የአምላካችን የእግዚአብሔር ስም ብሩክ ይሁን ማቃዋቀ ይገኛ ከኔ ፈሚያታ ምክንያቱም ኢየሱስ እውነት ስለሆነ ሰባውን ኢየሱስ ክርስቶስ ኡጋ ኢየሱስ ኡጋ ዋንታ ተይፍጨ በንግግራችን የምንናገረው ነገር ወንትኒ ሐሳገኛ ትንበኑ ኡጋ ተውቃ እውነት ይጠበቅብናል ኡጋቱን ራይደ በአንደበት ቢሆን በሐሳብ ዱባቹራን ተው ያዳ በሁሉ ነገራችን ዋኑን ድማከኛ ትን እውነተኞች ለመሆን የተጠራን ሰዎች ነን ኡጋ ከታኑ ስከዋም ነው ለዛ ነው የሰውዬ የለመነ ነበር ካናፍ ነምጭ ኩን ከራታቱ ለማኝ ነበር ማለት ነው ከራታቱ ረጀቹ ለምንድን ነው የምለምነው ደግሞ አንድ ችግር ስለነበረው ነው ማሊፍ ከራታው ረክነ ረኮ ቀበተኩ ረክነ ተኮ ቀበተኩ አካሉ ጎልሏል ቃምኒ ሳይሮ አይነ ስውር ነበር እጀን ቀቡትሪ አይነ አይኑ አይም እጅሳን ርጉትሪ ከዚህ የተነሳ እንደ አምሳሉ የተፈጠረውን ሰው የለመነ ነበር ከነራን ካንከ እነማ ከሳቴ ካኒ ኡማሚራ ካራታቱ ይ ማለት የዝቀተኝነት ስሜት የምሰማው ሰው ነው አከሰቹኒ ያደ ገነማኒ ራ የገቹቱ ተረቱ ረጀቹ ለምድራን አከራማ የገቹ ለኢለት ለኢለት ምሆነ ምግብ ቡልቶ ሳፍ ከመርባችስኩ ካኒ የገቹቱ ረጀቹ ለማግኘት አና ነመራ አርገጁላ የሰውን እጅ ሁሉ ጊዜ መጠበቅ ሰው ነበር አርከና ማከና ይገት ይሮ እንደት ነው ይሄ ነገር ግን አቶ ማለት የናዝረቱ ኢየሱስ መሆኑን ስሰማ ኢየሱስ ነማናዝረት ተውሳ የሞደገ የዳዊት ልጅ ሆይ ኢየሱስ ማረኝ ያለ ኢልማ ዳዊት ነብረን ደርብኒ ይጀ ነማ አብስቶ ጨላ ባየ ይጮ ጀመረላ ይዩ ጀልቀበይደ ይህ ማለት አከሰቹ ኢየሱስ ፈውሰኛል ብሎ በሙሉ እምነት አምኖ ነበር ማለት ነው ኢየሱስ ነፈይሰ የዴ ተማንቲ ጉቱራ ማኔትሮ እጩ ጻፍት ፈሪሳውያን በነበሩበት ወሪ ጻፍቶ ታፊ ወሪ ፈሪሳውኒ ሮ ሮሳንትሮንጌስ ካይናትን ብሎ ካይናት በነበሩበት ጊዜ ኤልቦኒስ ሮሳንትሮንጌስ ይህ ሰው እናምኒኩን የኢየሱስ ክርስቶስን ታሪክ የሰማ ሴና ኢየሱስ ከነገ ያድናል ብሎ ነው ናፋይ ዘጀለች ምንም እንኳን አይነት ስውር ቢሆንም እጅዛለው የወሌ ጃማታዩ ከዚህ ሁሉ እንደሚፈውሰው ከነውን ደረከፈይሱ ኢየሱስን ያምን ነበር ኢየሱስ ይነማኔቶ ዛሬ ተራው የበርጠለሞስ ነው ደበሬን ከበርጠሞቲስ ካን በርጠሞለመሲት ኢየሱስ ጮይ እረፍረፍ የሚሉ ሰዎች ነበሩ ብዙ ይሮኒ ይዩቶዬ ወሪ ወርከም ባየቱ ትራን የሱን ችግር አንደርማይ ወይ ደሞ ከግምት ውስጥ ያላስገቡ ሰዎች ነበሩ ወይሳ ረክነሳ ወረቱ ፈተን ወረቱራን ጀጆ ምንድነው ራፍ ይያሉ ነበር አልጀር ይሩትራን ምን ለታመጣ ነው ደሞ ይያሉ ነበር ማለፍ ዱብ ጀተሞ አይደነን ትራን ድሮም አንተ ወርነ አሁንም ወርነ ለዛሬም ወርነ ብለው እግዚአብሔር እንደዚህ አድርጓል ብለው የሚያምኑ ሊሆኑም ይችላሉ ድሩማስ ያማራ ማሲሞት ሞፍቴ ያማራ ዋን ሲል ወንጅሩ ዋቁማ ተከስቆ ወንጀራን ያረሳን ከሳን ይቦየቾ ነገር ግን አቶ ማለ የሰዎች ጋጋታ ውጅውጅና ማራ የሰዎች ጩኸት እይነማ የበርጠለሞስን ጩኸት ሊያቆም አልቻለም እየበርጠለሞስ አቡ እንደንደኝ ምንም እንኳን ብዙ ሰዎች ረፍ ብሉም
ነሞኒ ባየን ለውጫል ጀሪ ወጥንጀራ ነው እሱ ለመጮይ አላረፈም እኔ ይራፈይ ቦቆ እንደም አብስቶ ጮይ ይላል ባየዩ ትደበለይ አብስቶ ጮይ ይላል ባይዘይ ደስ ምን ነው ባየን መጥተል ብዙ ሰዎች በሰው ላይ ተጽኖ ሲያደርጉ ነሞኒ ባየ ይሮ ነው መረት ረክነው ኦማኔ ለውነት ብሎ ተጽኖ የሚያደርጉ ሰው ምጮው ሰዎች ኡጋብ ድረኒ ወራየን በጣም ደስ ምን ሰዎች ናቸው ባየን መጥተል ጌታ ኢየሱስ ክርስቶስን ከመንገድ የሚያስቆሙ ሰዎች ናቸው እነዚህ አይነት ሰዎች ጉፍታ ከኢየሱስን ካናጉደን ዳኒ ወረከሰ ምንም ተጽኖ ብኖርም ባየሪ ባንል ለናጅራት ግራና ቀኝ ደጋፊ ባይኖርም ምርጋፊ ቤተሳኒ ራሊ ከሳንገር ጋር ክርስቶስ ኢየሱስን የሚጠሩ ሰዎች ክርስቶስ ይኖርዋማን ምን ያደርጋሉ ማልጎዱ ያስቆማሉ አቡደንደው ምንም እንኳ ክርስቶስ ኢየሱስ ከብዙ ሰዎች ጋር ጓዝም ኢየሱስ ነመውተ ባየጅን ለወደመዩ የአንድ ሰው ትኩረት እየነመተኮ የአንድ ሰው ጮት እየነመተኮ የአንድ ሰው ብርቱ ጮት ጀብነ እየነመተኮ ኢየሱስን አስቆመ ኢየሱስን አውደንደ አለድም አላልፎ ማለ ኢየሱስ እንደርቦ ጀለ ኢየሱስ ከብለ እግዚአብሔር ይሁን ወቀይ ፈልፈነፈ ማሽ ኢየሱስ በሰዎች ይመራል ኢየሱስ ይነማን እንገገፈ የዘመኑ ሰዎች ያው ምን ያደርጋሉ ነሞኒ በረከና ማልገሉ ጥሩ ሐሳብ ቢኖርም መሪዎቹ ያደጋሪና አቀባት እንግግስ ነው ከስር ያሉ ሰዎችን ይሰማሉ ሳምቦዳ ዛኒ ግር ካንጅራን አገው ግን ክርስቶስ ሐዋራትን ራሱ መስማት አልወደደም አታው ማለት ጉፍታን ግን ኢየሱስ ወር ማይርገመ ተወደገው እንደነበረ በራሱ አቆሞ ኦፊሳቲን አቤቱ ምን አለ ማልጀደ ጥሩት አለ ዋማይድ ወደው ነው ያለተኒት ላይ አንዳንድ ጊዜ ከዛ ተወራርጦ በቃ ቀድም እንብ ያሉ ሰዎች ወር ስለደደም ፍቲ ገኒቱ እንደዚህ አሉት አከሰበ እሱን ጠሩት ይሰዋማ ከዛ ኢየሱስ ጋር ደረሰ ካናፍ ኢየሱስ ብራገ በጣም ምገርም ነው ባየነ ማለት እርሱም እየዘለለ ይላል እንስ ኑታለ በቃ እንደምድን ኢየሱስ ክርስቶስን ሲያገኝ ባየ አከፈዩ እርገ ክርስቶስን አርገደ እንደምድን ነው አከፈዩ አዎ ልብሱን ጥሎ ወደ ኢየሱስ መጣ ይላል ወያሰገቴቱ ገረ ኢየሱስ ትፊጌ ይላል የምለምንበትን ኮተት ሁሉ ጥሎ ካንቲን ከረቱ ዋነቀው እንዳች ትገቴ የሚያዋጣኝ ኢየሱስ ነው ብሎ ከነባዝ ኢየሱስ ዘለ ወደ ኢየሱስ መጣ ገረ ኢየሱስ ክብር ለእግዚአብሔር ይሁን ወቀይ ፍልፍነቶ ኢየሱስም መልሶ ኢየሱስ ደብሴ የሱን ጥማት ያወቀ ግን ኢየሱስ አትበቁ ምን አለ ምን ላደርግልህ ዘንድ ትወዳለህ አለ ማለከስ ይጎድ በርባደ ጀለ ምን ላደርግልህ ዘንድ ትወዳለህ አለ ማለከስ ይጎድ በርባደ ጀለ ሱቁ ብዙ አይነት ችግር አለው እኔ ረከነ ባይቀ የፋይናንስ የገንዘብ ችግር አለው ረከነ ማለቀ የልብስ ችግር አለው ካን ወያለቀ የቤት ችግርም ሊኖርም ይችላል ረከነ ማለቀ ነገር ግን አታው ማለት አይ ዘንድ አለ አርጎ ከንደንደዋል የኔ ቁልፍ ችግር አለ ማየት ነው አለ አኔ ፍርቱን ጎን ጉዳን ጀለ ኢላሉ ረ አለማየቴ ነው ችግር ያለ ረክኒ ቆይ ላሉ ደውዳ አይደል ጌታ ኢየሱስ ክርስቶስም ወፍታ ከኢየሱስስ ሄዳለ ዴሜረን እምነቲ አድነዋል አለ አማንቲን ኬስ ባይዘራ አለ ክብር ለእግዚአብሔር ይሁን ወጋ ይፈልፈናታው እምነቲ አድነዋል አለ አማንቲን ኬስ ባይዘራ ከዛ ይላል ከናፍስ ወዲያውም አየ ይላል የሮማ ሰነተር ጌጀ ማየት ሆነለት አርጉት ታይፍ ከዛም በመንገድ ኢየሱስን ከነቦዳ ከራራ ኢየሱስን ተከተለው ሚኖርዶፌ ሉካዌ ኢየሱስ ክርስቶስ ቆም ያለው ኢየሱስ ካን አበቴ ለልምምድ አይደለም ሻከላምት ሁነትን ነገር ለማድረግ ነው አዱጋ ወጀቹ ግዴት ተብለ እግዚአብሔር ይሁን ዋቀይ ብፍናው ዛሬም ወገኖቼ ወደኛ ብንመለስ ፕሮቶኮል ለገርገኝ ኦፍኬነት ወደብኝ ዛሬም አረልኝ ወደ እግዚአብሔር እንዳንጸልይ የሚያደርጉ ብዙ ነገሮች አሉ ገራ ዋቀዩ ተከምኝ ካልነው አንተ ነው ገራውን ባይጭ አጠገባችን ያሉ ሰዎች ራሱ እንኳን እራፍ ሊሉን ይችላሉ። እናንተ መከኛው ረጅራ እንደ ነው ሞት እንደጨል ማለት ነው ጀቹን እንደው ለመፍታችን ራሱ እንከራ እራፍ ማለት ይችላሉ። ዋን ማመርከኛ በሌሮ ዶባን ነው ለጫል ጀርን እንጀርቱ እንደው ኢየሱስ ግን እንደዚህ አይልም። ኢየሱስ ግን ወከስ እንጀል ስለዚህ ምንም ያስፈልጋል ካናፍስ ማንቶር ባትሳ አብስቶ ወደ ኢየሱስ መጮ ያስፈልጋል። እት ደበላይ ባይሰ ነገር ኢየሱስ ትይደራት። አዎ ሰዎች እንቢ ሰዎች ዝም በል ስላሉን ነሞን ጫል ጀድ ዋን ወንጀላኒ ዝም ማለት ያለብንም ጫል ጀቹ ዘመኑ በእምነት ወደ እግዚአብሔር የመጮይ ዘመን ነው በር ሰባት አማንቲ ዳንግራው አቀዩት አብስተን ስንጮይ ባይ ምን እዩ
ተጽኖ በላይ የሆነው ጸሎታችን ዋንተ ንረቲ ንረቱ ልፋዘና ኦል ንጎቹ ደንዳ ኢየሱስን ያቆማል። ኢየሱስንስ አቡ ደንዳ ዛሬም ወገኖቼ አረለፈቶ ኢየሱስ በህይወታችሁ ጣልቃ እንዲገባ ከተፈለገ ኢየሱስ አከን ግዱሴ ይገለ ጀደኛ ከሰንበር ባደን አንድና አንድ ነገር ያስፈልጋል። አብስቶ መጮይ ባይስተኔዩ አብስቶ መጮይ አብስቶ ባይስተኔዩ እረፍ። አንዳንድ ጊዜ ኤግዛምፕል ቃል ላይሆን ይችላል ያለው ዲስ ሜሴጅ ተቆጥቆ የማዋቀው ተውሪ ዙደን ዳስ ነኝ ጀቹ ደንዳ። አዎ ስላደከመን እንደዛ ማለት አይቻለም። ዋንንም ረዳስ ሲፈከስ ጀቹ እንደዳ ጸሎታችሁ ስቶሎ ስላልተሰማ ቀርኒ ከሰዋና ይሮሳ ፍነግ ይዛር ፍቃድ አይደለም ለማለት አይቻለም። የማዋቀው የሚጠጩ እንደዳ ይሄ ያለ ዕውቀት የምንነገር ንግግር ነው። ወን ቢው ሰማለ ካንደበተም ያለ ማስተዋል የምንነገር ንግግር ነው። እቱን ባትም ካንደበተም። ስለዚህ ወገኔ ካናፊስ ፍሮቶ አብስተ ወደ ኢየሱስ ጮይ ረባይፍቴ ማይገራው ኢየሱስ እቲ አብስተ ወደ ኢየሱስ ክርስቶስ በምትጮይበት ጊዜ ባይፍተ ግራ ኢየሱስ ጥሮ ይይቱ እግዚአብሔር ዋጋይ ለአንዴና ለመጨረሻ ጊዜ እሰጥል ከባሰሩማ ዋጋይ የህይወትን ታሪክ ለውጣል። ሴና አጅረኛ ከትገድ ከተወለድክበት ጀምሮ እስከ ዛሬ ድረስ ያለውን ታሪክን አለውተ ከትጀል ከበሳማ ማጥሩ ሴና ከ እግዚአብሔር ይቀይራል ዋጋይ ልጅ። ስለዚህ ይሄንን ለሚያርግ ጌታ ከናፊስ ከንከነጎሩ ወፍታ በእምነት አማንቲራ አብስተጮይ ባይሲ አብስተጮይ ባይሲ አብስተጮይ ባይሲ አትረብሸናለ መጮይ ነው። አሁን ጀቂን ጀቹላ እንደውታ ባጭዩ ወደ ሰው አትጮይ እንጂ ገረና ማጥን ይመለ ለምና ወደ ሰው አታደርግ እንጂ ካርቶ ከገረና ማንጎ ይመለ ወደ እግዚአብሔር ብታደርግ ገራዋ ቀየውት ይጎድ እግዚአብሔር አሁንም ዋቅየማስ የበርጠለሞስ አምላክ ዋቅኒ በርጠለሞስ እግዚአብሔር አንተን ይሰማል። ሲን ለዚህ ዳጋ አይናችሁ የተሰወረ እቺገ ሰንካኒሲን ጃም ጃም አሁንም አይነ ስውር ሆናችሁ አማን ለወር ያጃማታታ በእምነት ከጸለያችሁ እግዚአብሔር ያደርጋል። አመንቲዳን ይወቀጣን ዋቀዩ እግዚአብሔር ምንም ለእግዚአብሔር የምትሰነው ነገር የለም ይላል ቃሉ። ዋቀዩ ፍደጣቡም ጅሩ ይላል ቃሉ ምን ይላል ቢዋቀየ ማልጀራ ለእግዚአብሔር ሁሉ ይቻላል ይላል። ወን ቱንቱን ዋቀዩ ፍደንዳ አማን ግን ለሚያምን ሁሉ ይቻላል ይላል። አቶ ማሌ ነማማኔ ፍንድንደንዳ አማጀራ እግዚአብሔር ሁሉ ይችላል ዋቀዩ ፍደንዳ ለሚያምን ደሞ ሁሉ ይቻላል። ነማ አማኔ ሞዋቱ ዱንዱንዳ ከበለ እግዚአብሔር ይሁን ወቀይ ብንፈልጣው። ስለዚህ አብስተጮይ ከናፊስ ባይዚቲ ከእግዚአብሔር መልስ የምትፈልጉ ቤቢ ወቀይ ሮረግጣ ከእግዚአብሔር አስቸኳይ መልስ የምትፈልጉ ቤቢ አሪፈቺ ሳወረገቹ በርባ አብስታቹ ወደ እግዚአብሔር ጩ ባይዛት ክራዋ እህትያ እናንተ ኢየሩሳሌም የምታሳስቡ ይላል እሲኒ ኢየሩሳሌምን ከኒ ያደችክታን እኔ አለ እግዚአብሔር አንጀለ ወቀይ የጉበኞችን በእስራኤል ላይ አቆም ያለው ይላል ወራ ኢያን ኢየሩሳሌም ረካ እንጅረ እነሱ ቀንና ለለት እሳን ገነማ አርፉም ገልገላ ጉያዩ ቦቆታን ይጫዋሉ ወደኔ ያለ እኔ ይገረ ቆጤ እናንተ ምላል እሲንስ ጀ ኢየሩሳሌም እስከ መምስጋና ለምስጋና እስከሚያርጋ ድረስ ኢየሩሳሌም ነማንጉ ሄሮ ጅረኝሽ ገለታን ጎዱት አትረፉ ኢንቦቆቲና ለርሱም ረፍታት ተስጥ ይላል ኢሳፊስ ቦቆናን ገኒና። ስለዚህ ወገኖች ከናፊሰው ፍሮተቆ ከእግዚአብሔር ዘንድ ዋቀይ ቡኬዳ በህይወታችሁ መስጋና እስኪሆን ድረስ ጅረኛ ከሰን ከሰቲ አማ ጅረኛ ገለታ ታውቲ አትረፉ ኢንቦቆቲና ለርሱም ኢሳፊስ ረፍታት ተስጥ ቦቆናን ገኒናፊ። ይህ እግዚአብሔር ላይ ዛሬ የሰጠን መልእክታችን ነው። ኮኒ ጉያራ ኢርጋ ዋቀዩ ንፍከኔ በማንኛም ሁኔታ ሆነ ወደ እግዚአብሔር ጮይ ዋን መከምከዘል ለናጅራት ገራ ዋቀዩት የአብርሃም የኢሳቅ አምላክ ሰማል ዋቀ አብርሃም ኢሳቅ ሲዳጋ አሁንም ሰማል አማ ለሲዳጋ ክብር ለእግዚአብሔር ይሁን ዋቀዩ ፍልፍናታው እግዚአብሔር አንተን ነው የምሰማ ዋቀዩ ሲን ሲዳጋ ከብዙ ሺ እኔ ከብዙ ሺ የተለየው አይደለም ብላ ታስብ አኔ ነው ሞተኩ ማተመከሰ ነው ማዳመት ይጀጥ ከዛው ጽ እግዚአብሔር ሰማል አጭጌ ሰው ቆስ ረጋ ብቻ እምነት ኑር እንጂ አታው ዋን መፈለፈ ማንቲቀባር ክብር ለእግዚአብሔር ይሁን ዋቀዩ ፍልፍናታው እምነት ኑር እንጂ አማንቲቀባር ማለት ኢየሱስ ይሰማል ኢየሱስ ይደጋ ዛሬም ይሰማል አመለስ ደጋ የጠላትን ዛቻ አትስሙ ሱራት ሰዲናን ነግፈትና አምላክ አይሰማም ዋቂ ኮን ነገው እግዚአብሔር ተተዋል ወቀየነ ዲሴራ እግዚአብሔር ካንተ ጋር አይደለም ወቀየስ ዱካንጅሩ ይሄ ሁልጊዜ ዲያብሎስ ይሸነግላል ወነከናራ ዲያብሎስ በነ መጎምዛ እግዚአብሔር ቃል ሲናገር እሱ ውሸታም ይላል ድብ ወቀየረ ድበቱ እኒ አባሶ ባትጀ የውሸት አባት ነው አባሶ ባትጀ ዓለም በውሸት ተከበበች ናት ቢይላ ፈራስ ሶባን ከመርፈምቴ በውሸት ተተሞላች ናት ሶባን ከን ጉተምቴ ቢሆንም ተመለ ወደ እግዚአብሔር መለመን ያዋጣናል
ገራዋቀዮ ከረጥቹን ኑ ገርጋ ወደ እግዚአብሔር አብስቶ መጮ ያስፈልጋል ገራዋቀዮ ትጫልሰኒ እዩን በርባች ዳንኤል ራሱ በተከለከለበት ጊዜ ዳንኤል ለወርከ በባቢሎን በከላዳም ምድር ባቢሎን ትዶ ከላዳያን በተከለከለበት ጊዜ እዶ ወርከመት አትለምን ተብለው እንከረተን ጀለሜ እርሱ ግን ለመናውን ቀጠለ እኔ ገረጥሙ ፈቀረተሳ ያንበሳ ጉርጓድን በዘጋጅም ቦልጅ ለጫለና ቆፋይፉ እኔ አልለወጥ ማለት አንንጭጭሩ ጀረን አምልኮን አልቀይር ማለት ከረተኩን ገደሮ ለ ጸሎተን አልተው ማለት ከረተኩን ገደሮ እስከ ሞት ድረስ አለ አመድ ዋጥለ ወደ አምላክ የጫውሉ አለ ገረብዋ ከኮትነን እየጀደ በአምላክ የታመናሉ አለ ዋቀዩ ኮትነና ማለት ሁሉ ግዜ እግዚአብሔርን እታመናሉ አለ ይሮንድማ ዋቀዩ ኮትነና ማለት እግዚአብሔርም ዋቀዩስ ዳንኤል በጉርጓር ባንበሳ ባንበሶች ጉርጓር በጣለም ዳንኤል አፋለጃት ይወገተመዩ እግዚአብሔር ምን አደረገ ወቀዩ ማልጎዴ መላኩን ልኮ እርገማሳ እርገ ያንበሶችን አፍዘጋ አፋለንጫጮፌ ያናብስቱን አፍዘጋ አፋለንጫጮፌ ክብር ለእግዚአብሔር ይሁን ወቀዩ ፍልፍነ የምትጸልዩ ጸሎት እንኳ ያናብስቱን አፍዘጋል ከረተት ከረቱ አፋለንጫጮፋም ዛሬም ብዙ አንበሶች የሚመስሉ አሉ። አረለ ለንጮተ ከንፈካታን ባየቱ ጅራም የነሱን አፍ የምዘጋ ያንተ ጩኸት ነው። አፋንሳኒ ከንጭፎ እየከት ስለዚህ ወደ እግዚአብሔር አብስተጭ አማጁ ረዴ ቢገርዋ ቀየት በህይወቴ ምስጋና እስኪሆን ድረስ ይረኛ ከከሰተም ገለታታው በቤቴ ምስጋና እስኪሆን ድረስ ማነከት ገለታማታው በሰፈሬ ምስጋና እስኪሆን ድረስ ገንደከ ከከሰተም ገለታታው በሰፈሬ ምስጋና እስኪሆን ድረስ ገንደከ ከከሰተም ገለታሲታው በቤተ ክርስቲያን ምስጋና እስኪሆን ድረስ ወልዶተ ክርስቲያና ከከሰተም ገለታታው አትረፍ በቆቲ ለርሱም ረፍታትስት ይበቆና ሳፍንጀን አብስተጩ ባይዚ ከድሮ የበለጠ ወደ እግዚአብሔር ጩ ይሳድሩ ይረደበሊ እይ አንተም ማታውቆን ታላቅና ያለኛ ነገርን ያሳያል ካናቲን በነ ዋንጉዳ አራዋገ ተገርሲሳ ክብር ለእግዚአብሔር ይሁን ወቀዩ ፍፍናተው ያምላካችን እግዚአብሔር ስም ብሩክ ይሁን ወቀዩ ከኛ ካን ይድፋም ያሳለ እና በቃለም ከአንኔ ተስማባባ ከእግዚአብሔር ተነሳ ይሮዳን ከንከ እግዚአብሔር ቃል ግን አላለቀም እርግዋቀይ መልእክቱም አላለቀም ወርጋን ለነም እግዚአብሔር ተነሳ አቆም ይሮዳ ዋንተ ይጣምራ ጸልየን እናበቃለን እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተመስገን የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ይህ የጸሎት ኃይል ወገኖች ውስጥ እንድገባ በኢየሱስ ስም ጸልያለሁ አሜን አብስቶ የመጮይ መንፈስ አሜን አብስቶ የመጸለይ መንፈስ አሜን ወገኖቼ ውስጥ እንዲገባ በጌታ በኢየሱስ ስም ጸልያለሁ አሜን ለወገኖቼ ምስጋና ይሁንላቸው አሜን በሕይወታቸው ምስጋና እስኪሆን ድረስ አሜን በሕይወታቸው እረፍት እስኪሆን ድረስ አሜን በሕይወታቸው ሙሉ ጤንነትና እረፍት እስኪሆን ድረስ አሜን በሕይወታቸው መከናወን እስኪሆን ድረስ አሜን እንዳርፉ አሜን በእውነት እግዚአብሔር ሆይ የልመናቸውን ቃል ስማ ኢየሳኒ ነገየ ዋቀዮቲ አሜን ኢየሳኒ ከነጋመተው አሜን ወረደከቻጅነ ሳንገርጋረቲ አሜን ወረደበቻጅነ ሳንገርጋረቲ አሜን ወራብዲኩ ተተነብ ዲንሳኒ ከናሬተው አሜን ካኩንሳኒ ከናሬተው አሜን መቃየሱሲን ሳንገርጋረቲ አሜን መቃየሱሲን ሳንቀቀበደቲ አሜን አመሮ ከነ ወረደገፈቻጅነ ከንፈየነታኒ አሜን አፈየነ ሁኩማንዱ ማራቲ ከንፈየነታኒ አሜን ኢቤሁንዱ ማራቲ ከንፈየነታኒ አሜን ከማንኛውም በሽታ ይፈወሱ ከማንኛውም በሽታ ይፈወሱ ከማንኛውም እርግማን ይፈወሱ አሜን መርገም ከወገኖቼ ላይ ተሰበረ ይሁን በጌታ በኢየሱስ ስም ተሰበረ ይሁን እርግማን ከወገኖቼ ላይ ተነሳ ይሁን ያስጨናቂው ቀንበር ከወገኖቼ ላይ ተሰበረ ይሁን እስራታቸው ይበጠስ ቀንበሩ ከአንገታቸው ላይ የተሰበረ ይሁን ዋንጆን መቃየሱስ ሞርመሳን ለከንጨበተው ቱሉም ፍሎሳን ደጅሩ ሀገለገሉ አሜን እንደ ዮርዳኖስ በፊት ለፊታቸው የሚያጓራ የተከፈለ ይሁን አሜን ይከፈል በፊት ለፊታቸው የቆመ ኢያሪኮ በጌታ በኢየሱስ ስም የወደቀ ይሁን አድወርቅ ያለ ኢያሪኮ በጌታ በኢየሱስ ስም ይውደቅ ፍሎሳይ ድራት ከንገለገለ ኢያሪኮን መቃየሱሲን ከንገለገለተው ከነዋንጎቱ በረበራን ገለተውመቲ አብስቶ እንድጮው ጸልያለሁ አሜን ስለምትሰማቸው ሁሉ ተመስገን ስለዚህ ድንቃል ተመስገን አሜን ክብሩን ጠቅልለ ይወሰድ አሜን ምስጋና ላንተ ይሁን አሜን ውዳሴ ላንተ ይሁን አሜን አባ አምልኮ ስግደት ሽብሸባ ላንተ ይሁን አሜን ሃሌሉያ ክብር ላንተ ይሁን ለዙፋኔ ክብር ይሁን አሜን ለመንግስቴ ክብር ይሁን አሜን ክብር ለእግዚአብሔር ይሁን የእግዚአብሔር አፍ ፍቅር የጌታችን ኢየሱስ ክርስቶስ ጸጋ
የመንፈስ ቅዱስ አንድነትና ህብረት አፈራዋ ያጣው የአብርሃም በረከት የይስሐቅ በረከት የያዕቆብ በረከት የሐዋርያት በረከት የነቢያት በረከት የጌታ ኢየሱስ ክርስቶስ በረከት የመንፈስ ቅዱስ በረከት ከናንተ ጋር ይሁን። ሁለንተናችሁን ለጌታ ለእግዚአብሔር መንፈስና ጸጋው አሳልፈ ሰጥቻችኋለሁ። አሜን። በዚህ ዛሬው እናበቃለን። እግዚአብሔር ይፈቅድ ብንኖር ሌላ ጊዜ ደግሞ በሌላ መልእክት እንገናኛለን። ዋቀዩ ያየመው ጅራኔ ወያብራሞ እርገብራ አወለርቀ ተባረከ ይብፈማ